አክብሮታዊ ሰላምታችን በእያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ የለቱን የመረጃ ቅኝታችንን እንደሚከተለው እናስደምጣችኋለን። በለት ቅዳሜ የመረጃ ቅኝታችን የምናስደምጣችሁ የጠቅላይ ሚኒስትር አብይ አህመድ ከ200 ቢሊዮን ዶላር በላይ ይወጣበታል የተባለው የጫካ ፕሮጀክት ወይንም የሳተላይት ሲቲ ከጀርባው ምን አይነት ምስጢሮችን ይዟል የሚሉትን እናስደምጣችኋለን። እንደተለመደው የሰማችሁን አብራችሁን ቆዩ። የዘውትር አክብሮታዊ ግብዣችን ነው። ጠቅላይ ሚኒስትር አብይ አህመድ በእንጦጦ ተራራ አዲስ ቤተ መንግስት ያስገነቡ ነው። ለዚህም ከ49 ቢሊዮን ዶላር በላይ መደበዋል በሚል ሲነገር ቆይቷል። ነገር ግን ጠቅላይ ሚኒስትር አብይ አህመድ ባሳለፍነው የፓርላማ ንግግራቸው ቤተ መንግስት የተባለው ሐሰት ነው፣ እኛ የገነባን ያለነው ሳተላይት ሲቲ ነው፣ ሳተላይት ሲቲው ደግሞ ለኢትዮጵያም ለአፍሪካም እጅግ ኩራት የሚሆን ነው ሲሉ መናገራቸው ይታወሳል። ለመሆኑ ሳተላይት ሲቲ ምንድን ነው? በአፍሪካ የትኞቹ ግዙፍ ሀገራት ሳተላይት ሲቲዎችን ገንብተዋል፣ ለመገንባትስ አስበዋል የሚሉትን እንደሚከተለው እናስደምጣችኋለን። ሳተላይት ሲቲዎች ከአንድ ግዙፍ ከተማ ጎን የሚመሰረቱ ሲሆን የሰው ቁጥርና የቤት ፍላጎት ሲበዛ በዋናነት ታስበው የሚቋቋሙ ናቸው። ግለሰቦች ከአንድ ግዙፍ ከተማ በዘለለ አዲስ የመኖሪያ መንደር አስተሳሰብ ሲያዳብሩ የሚፈጠሩ አይነት ከተሞችም ናቸው። ለራሳቸው የቆሙ በዲዛይን የተሰሩ ቴክኖሎጂ ምር የሆኑ ሲሆን ከዋና ከተሞች ወጣ ብለው የሚቋቋሙ ናቸው። የዋና ከተሞችን የሰው ፍላጎት፣ የኑሮ ውድነት፣ የአኗኗር ስልት ወይንም ልዩነት በእንግሊዝኛው አጠራር ላይፍ ስታይል ይቀይራሉ ተብሎም ይታስብላቸዋል። በዓለማችን ላይ እጅግ ብዙ ሳተላይት ከተሞች አሉ። ነገር ግን እዚሁ አፍሪካ ውስጥ ያሉትን ለመመልከት ያክል የተለያዩ ሀገራት ሳተላይት ሲቲዎችን አቋቁመዋል፣ ሌሎች ደግሞ ለመገንባት አምቢሽየስ ወይንም እጅግ የተጋነነ የሚባል እቅድን ነድፎ ይገኛሉ። እስካሁን ድረስ ከተቋቋሙ የሳተላይት ከተሞች መካከል የግብጿ ጊዛን ከተማ በአብነት ትጠቀሳለች። ከጊዛን ከተማ ቀጥሎ ሹብራ ኤልኩም የምትባለው የግብጽ ከተማም እንደ ሳተላይት ሲቲ የምትጠቀስ ሲሆን ጊዛን ግን ከ600,000 ሕዝብ በላይ የሚኖርባት የአፍሪካ ቅንጧ የሳተላይት ከተማ ተብላ ትጠቀሳለች። ጎረቤታችን አገር ሱዳን ከካርቱም ቀጥሎ የምትገኘው ኦምዱርማን ከተማን ሳተላይት ሲቲ ብላ ሰይማታለች። በደቡብ አፍሪካ አግሎ ወይንም ኤልኩሬኒ የተባለችው ከተማ ከጆሃንስበርግ ቀጥሎ የሳተላይት ከተማን ተብላ ትጠቀሳለች። በአንጎላ ቪየና፣ ካኮዋኳ እና ቤላስ የተባሉ ከተሞችም የሳተላይት ከተሞች ተብለው ይጠቀሳሉ። በናይጄሪያ ኩባ የተባለችው የሳተላይት ከተማ ግን እስካሁን ድረስ በአፍሪካ ትልቋ የሳተላይት ከተማ ተብላ የሚነገርላት ነች። ከዚህ ውጪ በምስራቅ አፍሪካ 5 አዳዲስ ሳተላይት ከተሞች እጅግ በሚያስደንቅ ዲዛይን እንደሚመሰረቱ እቅድ የተያዘላቸው ሲሆን ኬንያ፣ ታንዛኒያና ሩዋንዳ የኮንጎ ወንዝን ተንተርሰው እነዚህን ከተሞች እንደሚመሰረቱ ነው የተነገረው። ከነዚህ መካከል ታንቱና ኮንዛ የተባሉት በቅድ የተያዙ የሳተላይት ከተሞች ናቸው። ወደ ጠቅላይ ሚኒስትር አብይ አህመድ የጫካ ፕሮጀክት ወይንም የሳተላይት ከተሞች ግንባታ ስንመለስ በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካ የመጀመሪያው ነው ተብሎለታል። ሶሳይቲ ኦፍ ኢንተርናሽናል ዴቨሎፕመንት ሳተላይት ከተሞች የወደፊቱ የምስራቅ አፍሪካ የከተሞች መስፋፋት መሰረት ናቸው ሲል ይገልጻቸዋል። የጫካ ፕሮጀክት ከእንግሊዝ ኤምባሲ ጀርባ ያለውን ተራራማ ጫካ ይዞ እንጦጦን አካለው የሱልጣን ግርጌ ይዞ ጣፎ ደርሶ የሚመለስ ግዙፍ ፕሮጀክት ነው። የቦታው ስፋት በጠቅላላው ከ3700 ሄክታር በላይ እንደሚሆን የሚነገርለት ሲሆን ይህ ማለት ደግሞ የልደታ ክፍለ ከተማን 4 ያክል እጥፍ ማለት ነው። ልደታ ክፍለ ከተማ 800 ሄክታር ገደማ እንደሆነ ልብ ይሏል። በዚህ የጫካ ሳተላይት ከተማ ውስጥ ቤተ መንግስት፣ መኖሪያ ቤቶች፣ የንግድ ማዕከላት፣ ግድብ፣ ትላልቅ ሰው ሰራሽ ሐይቅ፣ የኬብል ትራንስፖርት፣ ከተማን ከተማ የሚያሰኙ መዝናኛ አገልግሎት መስጫ ግንባታዎችን የሚያካተተ ነው። ከዓመት በፊት የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ባወጣው የግንባታ ተሳትፎ ፍላጎት ጥሪ ተደርጎላቸው 11 ኩባንያዎች ቀርበው ነበረ። ከነዚህ ውስጥ የተወሰኑት እያንዳንዳቸው ከ10 ሄክታር ያላነሰ ቦታ ተረክበው በሚሰጣቸው ዲዛይን መኖሪያ አፓርትመንቶችን ለመገንባት ተንቀሳቅሰዋል። የቤተ መንግስቱም ግንባታ እየተፋጠነ እንደሚገኝ መረጃዎች ይጠቁማሉ። የቤተ መንግስት ግንባታው ብቻ የወቅቱን የኮንስትራክሽን ዋጋ ጨምሮ እስከ 80 ቢሊዮን ብር እንደሚፈጅ፣ አጠቃላይ ሳተላይት ከተማውን ለማጠናቀቅ ደግሞ 1 ትሪሊየን ብር ድረስ ሊፈጅ እንደሚችል ለፕሮጀክቱ ቅርብ የሆኑ ምንጮች ይናገራሉ። አዲስ አበባ ውስጥ ውብና በየቀኑ ብዙ ገንዘብ ማመንጨት የሚችል እንደሆነ በባለሙያዎች ታምኖበታል። ባለሙያዎች እንደሚሉት የጫካው ከተማ ሌሎች ከተሞችም ሲገነቡ የተሰሩ ስህተቶች እንዳይደገሙ እድል ይሰጣል ተብሎለታል። ሰውና ተፈጥሮም የሚገናኙበትና የተሰናሰሉበት አዲስ አበባን ከላይ ሆኖ መመልከት የሚያስችል ውብ ስፍራም ይሆናል ተብሎ ይጠበቃል። ጠቅላይ ሚኒስትር አብይ አህመድ ለፓርላማ በሰጡት ማብራሪያ ፕሮጀክቱ የአፍሪካ ኩራት ይሆናል ሲሉ ገልጸውት ነበር። ፕሮጀክቱ በርካታ ኮንትራክተሮችን የሚያሳትፍ፣ ብዙ የስራ ዕድል የሚፈጥር፣ አዳዲስና ዘመናዊ የአገነባበር ስልቶች የሚያቀዳጅ በመሆኑ ለኢንዱስትሪ ተዋንያን መልካም ዜና ጭምር ነው ተብሎ ይገለጻል። አዲሱ ኢየሩሳሌም አሮጌው ኢየሩሳሌም፣ አዲሱ ፓሪስ አሮጌው ፓሪስ እንደሚባለው ሁሉ አሮጌው አዲስ አበባ አዲሱ አዲስ አበባ ይባል ዘንድ ጊዜ የፈቀደ ይመስላል። ሶሳይቲ ኦፍ ኢንተርናሽናል ዴቨሎፕመንት ይፋ ባደረገው ጥናታዊ ጽሑፍ እንደሚለው ከሆነ ሳተላይት ሲቲዎች ሰዎችን የማፈናቀል እድል አላቸው
يدقمو متفقون ناتشون سيل يقلص عشوال كذي بالله فجن دنتن دمي كرفم كمل كامنا كترقون بكل يمد كسلاتيون بوانات جن يسويتشن يأكلم درجة بقرص ياسك متل يأكلم كلاس ليونات مرقا قتشانو سيلم يقلص عشوال بزي مسرة تعديسو يتقلم نسرابي يامر يجعكا بروجكت لدهو تيسراد دل يمي فترندونا يمي تبق بيونم سووش تفناك لو بطال اسكاهون كاسال تسد عجوم كازي بار لفقن بادي سابا بطالي يمدقمو بطقلو بيتو يبيا بادي سمالك ياب تمام بلاي يدرسو غلسة بوش وينم إمرجنج إيكونومي كلاس ليكونا تطو باتي ميشل كانتو كتما ليوانيش لالتابلو يتبقال ليو مرجاتشن يادمت عجتين مسلال سلسة ماتشونا مسجنن بيالاتشو بات سنناكزي. شكر تايمز ميديان سبسكرايب بما درقنا دولون بما تشانيك كتلون.